ዲሲና አካባቢዋ ለምትኖሩ ኢትዮጵያውያን በሙሉ ግሎባል አሊያንስ ለኢትዮጵያውያን መብት ሀገራችን በጽና በመታመማ የተነሳ ለደዌዋ ፍቱን መድኃኒት የሚሆን በአይነቱ ልዩ ጉባኤ አዘጋጅቷል። ይህ ጉባኤ የፊታችን ቅዳሜ ሜይ 20 1 p.m. ላይ ዋሽንግተን ዲሲ በሚገኘው ካቶሊክ ዩኒቨርሲቲ ይካሄዳል። እኔ ንግግር አቅራቢ ተጋባዥ እንግዳ ነኝ። እናንተም በበዓሉ ላይ በመታደም በጋራ ኢትዮጵያን ወደፊት እናስቀድም ላለው ታየ ቡጋላርጋ ኢልመደስ ኦዳ ዘነገሌ ቦርና ቦርና ወግጂ አመሰግናለሁ። አድራሻ ካቶሊክ ዩኒቨርሲቲ ኦፍ አሜሪካ 620 ሚቺጋን አቬኑ ኤንኢ ካድልዌል ኦዲትራም ሆል ዋሽንግተን ዲሲ ግሎባል አሊያንስ ለኢትዮጵያን መብት